equations of uniformly accelerated motion ስለ ኢኩዌሽኖችን በምናይበት ጊዜ በዚህ በዩኒፎርምሊ አክሰለሬትድ ሞሽን ያ ማለት ዩኒፎርምሊ አክሰለሬትድ ማለት አክሰለሬሽኑ ዩኒፎርም ሲሆን ወይንም አክሰለሬሽኑ ኮንስታንት ሲሆን ያሉ ኢኩዌሽኖችን ነው የምናየውና አክሰለሬሽን እንደምናውቀው the rate of change of velocity ነው ያ ማለት average acceleration equal to change in velocity over time taken ነው ያው እንደምናውቀው acceleration equal to change in velocity over time taken ነው እና change in velocity ማለት ደግሞ v final minus v initial ነው ስለዚህ acceleration ምን ይሆናል v final minus v initial over time ይሆናል ያ ማለት ከቬሎሲቲ ፋይናል ቬሎሲቲ ኢኒሻል ቬሎሲቲ ነው እንቀንሳለን ከዚህ ኦቨር 1 ብለን ክሪስ ክሮስ እናደርግ ምን ይሆናል v final minus v initial equal to acceleration times time ይሆናል at ይሆናል እና እዚህ ላይ ምን እናገኛለን v initial ወደዛ ሲሄድ እዚህ ጋር v final ይቀራል velocity final equal to initial velocity plus acceleration time ይሆናል ይሄ እንግዲህ የመጀመሪያው ኢኩዌሽን ነው ኢኩዌሽን 1 ነው ኢኩዌሽን 1ን በዚህ አይነት መልኩ እናገኛለን ያው የዩኒፎርምሊ አክሰለሬትድ ሞሽን ኢኩዌሽኖችን ነው እያየን ያለ ነው ወደ 5 ኢኩዌሽኖች አሉ የመጀመሪያው ኢኩዌሽን ይሄንን ይመስላል ሁለተኛው ኢኩዌሽን ደግሞ የሚመጣው ከምንድነው ከቬሎሲቲ ነው አቨሬጅ ቬሎሲቲ ኢኳል ቱ ምን እንደሆነ እናውቃለን ዲስፕሌስመንት ኦቨር ታይም እንደሆነ እናውቃለን እንደገና ሌላ ደግሞ አቨሬጅ ማለት ምን ማለት ነው የቬሎሲቲዎችን ደምረን ለሁለት ካካፈለን ለምሳሌ ቬሎሲቲ ስንል ኢኒሻል ቬሎሲቲ አለ ፋይናል ቬሎሲቲ ፕላስ ኢኒሻል ቬሎሲቲ ደምረን ይሄንን የደመርነው ለሁለት ስናካፈል አቨሬጁን ይሰጠናል ምክንያቱም የሆኑ ለምሳሌ ቁጥሮች ቢኖሩን 4 ቁጥር ወይ 3 ቁጥር የ2 የ8 እና የ6 አቨሬጁን አገኝ ከተባለ 3 ቁጥሮች ናቸው አይደል እነዚህን ደምረን ለ3 ነው የምናካፍለው 2 ሲደመር 8 ሲደመር 6 ሲካፈል ለዛ ለመጠኑ ለ3 2 ሲደመር 8 10 ሲደመር 6 16 ኦቨር 3 ይሆናል አቨሬጁ እና እዚህ ጋር v ፋይናል እና v ኢኒሻል ሁለት ኮምፖነንቶች ናቸው ሁለቱን ኮምፖነንቶች ደምረን ለሁለት እናካፍላለን እና ይሄ አቨሬጅ ቬሎሲቲ ይሆናል ስለዚህ አቨሬጅ ቬሎሲቲ ዲስፕሌስመንት ኦቨር ታይምም ሊሆን ይችላል ወይንም v ፋይናል ፕላስ v ኢኒሻል ኦቨር 2 ሊሆን ይችላል ስለዚህ ሁለቱንም ሚክስ ስናደርገው አቨሬጅ ቬሎሲቲ ዲስፕሌስመንት ኦቨር ታይም ከምን ጋር እኩል ይሆናል ከ v ፋይናል ፕላስ v ኢኒሻል ኦቨር 2 ጋር እኩል ይሆናል ስለዚህ ይሄንን ታይም ከዚህ ጋር ሲባዛ ምን ይሆናል እዚህ ጋር ዲስፕሌስመንት ይቀራል እዚህ ጋር v ፋይናል ፕላስ v ኢኒሻል ኦቨር 2 ማለት ያው 1 ኦቨር 2 ታይምስ v ፋይናልን ያው v እንበለው ፕላስ v ኢኒሻልን ደግሞ u እንበለው እዚህ ጋር ለመስማማት v ፋይናሉን v ብቻ እንበለው v ኢኒሻልን ደግሞ u እንበለው እንደዚህ ያለን በነጽፍ v ፋይናል ፕላስ v ኢኒሻል ታይምስ እዚህ ጋር የሄደው ታይም ይባዛል ማለት ነው ስለዚህ የኛው ኢኩዌሽን ይሆናል ዲስፕሌስመንት ኢኳል ቱ 1 ኦቨር 2 v ፋይናል ፕላስ v ኢኒሻል ታይምስ ታይም ይሄ ኢኩዌሽን ይሆናል እዚህ ጋር ያገኘው ነው ኢኩዌሽን 1 v ፋይናል ኢኳል ቱ v ኢኒሻል ፕላስ 8 ያለው v ፋይናልን v ብንል ኢኳል ቱ v ኢኒሻልን ደግሞ u ብንል u ፕላስ 80 ይሄም ያው ኢኩዌሽን 1 ይሆናል እና ሌላ ሶስተኛውን ኢኩዌሽን ደግሞ ለማግኘት ሌሎችን ኢኩዌሽኖች የምናገኘው ከነዚህ ከሁለቱ ኢኩዌሽኖች ነው ከኢኩዌሽን 1 እና ከኢኩዌሽን 2 ተነስተን ነው ሌሎችን ኢኩዌሽኖች የምናገኘው ለምሳሌ ኢኩዌሽን 3 ለማግኘት ኢኩዌሽን 1 v equal to u plus 80 አለ v equal to u plus acceleration time times አለ ኢኩዌሽን 2 ደግሞ ዲስታንስ equal to half v plus u times t አለ እና እዚህ ጋር ፋይናል ቬሎሲቲ u plus 80 የሚልበት እዚህ ፋይናል ቬሎሲቲ ቦታ u plus 18 ኢኒሻል ቬሎሲቲ ፕላስ አክሰለሬሽን ታይምስ ስንተካ ምን ይሆናል
ዲስፕሌስመንት ኢኳል ቱ ሃፍ ፋይናል ቬሎሲቲ ማለት ይሄው ዩ ፕላስ ኤቲ ዩ ፕላስ ኤቲ ፕላስ እዚህ ጋር ዩ አለ ታይምስ እዚህ ቲ አለ እንዲህ ይሆናል። ስለዚህ ዲስፕሌስመንት ኢኳል ቱ ሃፍ እዚህ ጋር ተመሳሳይ ዩ አለ ቱ ዩ ይሆናል። ቱ ታይምስ ኢኒሻል ቬሎሲቲ ፕላስ አክሰለሬሽን ታይምስ አለ ከውጭ ታይም አለ። ዲስፕሌስመንት ኢኳል ቱ እቺ ሃፍ ሁለቱንም ታባዛለች። ስለዚህ ሃፍ ታይምስ ቱ ዩ ይሆናል። እንዲሁም እሺ ከዛ በፊት በታይም እናባዛው። እዚህ ጋር ያለውን ውስጥ ያለውን ሁለቱንም በታይም ስናባዛ ሃፍ ከውጭ ይሆንና ቱ ዩ ታይምስ ቲ ይሆናል ፕላስ ኤቲ ታይምስ ቲ ታይም ቲ ስኬር ይሆናል። ሶ ዲስፕሌስመንት ኢኳል ቱ አሁን ሃፉ እነዚህን ሲያባዛ ሃፍ ታይምስ ቱ ዩ ቲ ፕላስ ሃፍ ታይምስ ኤቲ ስኬር ይሆናል። ዲስፕሌስመንት ኢኳል ቱ ሃፍ በሁለት ሲጠፋ ዩቲ ፕላስ ሃፍ ኤቲ ስኬር። ይሄ ሶስተኛው ኢኩዌሽን ነው። ኢኩዌሽን 3 ይሆናል እና እያንዳንዱ ኢኩዌሽን ላይ አንዳንድ ኮምፖነንት እያነሰ ነው የሚሆነው። ለምሳሌ ይሄ ኢኩዌሽን 1 ነበር። ኢኩዌሽን 1 ላይ ምን የለም? ዲስፕሌስመንት የለም። ኢኩዌሽን 2 ላይ ስመጣ ደግሞ ዲስፕሌስመንት አለ፣ ፋይናል ቬሎሲቲ፣ ኢኒሻል ቬሎሲቲ፣ ታይም አለ፣ ግን አክሰለሬሽን የለም። ኢኩዌሽን 2 ላይ ደግሞ አክሰለሬሽን የለም። ኢኩዌሽን 3 ላይ ስናይ ዲስፕሌስመንት አለ፣ ኢኒሻል ቬሎሲቲ፣ ታይም አለ፣ አክሰለሬሽን አለ፣ ታይም አለ፣ ግን ፋይናል ቬሎሲቲ የለም። እና እያንዳንዱ ኢኩዌሽን ላይ አንዳንድ ኮምፖነንት ነው የሚጎለው። ሌላ ኢኩዌሽን 4ን ለማግኘትም ኢኩዌሽን 1 እና 2 ነው የምንጠቀመው። ምን እናደርጋለን? በዚህ ቦታ ደግሞ ለታይም እናገኛለን ከኢኩዌሽን 1 v ኢኳል ቱ ዩ ፕላስ ኤቲ ከሚለው ታይም ምን ይሆናል? ስለዚህ እዚህ ጋር ዩ ወደዛ ሲሄድ v ማይነስ ዩ ኢኳል ቱ ኤቲ ይሆናል። ታይምን ለማስቀረት ኦቨር አክሰለሬሽን ስናደርግ አክሰለሬሽን ሲጠፋ ታይም ይቀራል። ታይም ምንድነው? v ማይነስ ዩ ኦቨር ኤ ነው። ይሄንን ታይም ምን ላይ እንተካለን? ኢኩዌሽን 2 ላይ እንተካለን። ዲስፕሌስመንት ኢኳል ቱ ሃፍ ማለት ዩቲ ፕላስ ሃፍ ቪ ፕላስ ዩ ታይምስ ቲ በሚለው በዚህኛው በኢኩዌሽን 2 ላይ እንተካለን። ማን ቦታ? ታይም ቦታ። ስለዚህ ዲስፕሌስመንት ኢኳል ቱ ሃፍ ቪ ፕላስ ዩ ታይምስ ቲ ምንድነው? ቪ ማይነስ ዩ ታይምስ ኤ ነው። ቪ ማይነስ ዩ ኦቨር ኤ ነው። ታይም ይሄ ነው። ስለዚህ ዲስፕሌስመንት ምን ይሆናል? ሃፍ አለ እዚህ ጋር ቪ ፕላስ ዩ ከቪ ማይነስ ዩ ጋር ሲባዛ ምን ማለት ነው? ቪ ፕላስ ዩ ታይምስ ቪ ማይነስ ዩ ቪ ከቪ ጋር ቪ ስኬር ይሆናል። ቪ ታይምስ ኔጌቲቭ ዩቪ ይሆናል። ዩ ታይምስ ቪ ፖዘቲቭ ዩቪ ይሆናል። ፕላስ ዩ ታይምስ ማይነስ ዩ ኔጌቲቭ ዩ ስኬር ይሆናል። እዚህ ጋር ማይነስ ዩቪ ከፕላስ ዩቪ ጋር ይጠፋል። ስለዚህ ቪ ስኬር ማይነስ ዩ ስኬር ይቀራል። ሶ ቪ ፕላስ ዩ ሲባዛ ቪ ማይነስ ዩ ማለት ቪ ስኬር ማይነስ ዩ ስኬር ነው። ኦቨር ኤ አለ እዚህ ጋር ኦቨር ኤ ይሆናል። ሶ ዲስፕሌስመንት ኢኳል ቱ ከላይ አንድ ሲባዛ ቪ ስኬር ማይነስ ዩ ስኬር ይሆናል ከላይ ኦቨር ከታች ሁለት ሲባዛ ኤ ቱ ኤ ይሆናል። ስለዚህ ኦቨር 1 ብለን ክሮስ ስናደርግ ቪ ስኬር ማይነስ ዩ ስኬር ኢኳል ቱ ኤ ታይም ኤስ ቱ ኤ ኤስ። ስለዚህ ከዚህ ዩ ስኬር ወደዛ ሲሻገር እዚህ ቪ ስኬር ይቀራል። ፋይናል ቬሎሲቲ ስኬር ኢኳል ቱ ኢኒሻል ቬሎሲቲ ስኬር ፕላስ 2 ታይምስ አክሰለሬሽን ታይምስ ዲስፕሌስመንት ይሆናል። ይሄ ኢኩዌሽን 4
ኢኩዌሽን 4 ይሆናል። ያው ኢኩዌሽን 1 እና 2ን እንደዚህ ካገኘን በኋላ ኢኩዌሽን 3 4 እና 5ን ለማግኘት ኢኩዌሽን 1 እና 2 ነው የምንጠቀመው። ኢኩዌሽን 3ን ለማግኘት v ነው ፋይናል ቬሎሲቲ ቦታ ነው ኢኩዌሽን 2 ላይ የተካ ነው። ኢኩዌሽን 3ን ለማግኘት ታይምን አወጣንና ከኢኩዌሽን 1 ኢኩዌሽን 2 ላይ ታይም ቦታ ተካን። ኢኩዌሽን 4ን ለማግኘት ኢኩዌሽን 5ን ለማግኘት ደግሞ ሌላው ኮምፖነንት ማን ነው የሚቀረን? ኢኒሻል ቬሎሲቲ u ቦታ እንተካለን። መጀመሪያ ኢኩዌሽን 1ን ለዩ እንጽፋለን። ኢኩዌሽን 1 ማለት ፋይናል ቬሎሲቲ ኢኳል ቱ ኢኒሻል ቬሎሲቲ ፕላስ ኤቲ ነው። ይሄ ኢኩዌሽን 1 ከዚህ u ምን ይሆናል? ኤቲ ወደዛ ሲሻገር ማይነስ ኤቲ ሆኖ ይሄዳል። ፋይናል ቬሎሲቲ ማይነስ ኤቲ ኢኳል ቱ ከዩ ጋር ከኢኒሻል ቬሎሲቲ ጋር እኩል ይሆናል። ስለዚህ ኢኒሻል ቬሎሲቲ ማለት ፋይናል ቬሎሲቲ ማይነስ አክሰለሬሽን ታይምስ ታይም ነው። ይሄንን ማን ላይ እንተካለን? ሁለተኛ ኢኩዌሽን ዲስፕሌስመንት ኢኳል ቱ ሃፍ ፋይናል ቬሎሲቲ ፕላስ ኢኒሻል ቬሎሲቲ ታይምስ ታይም ነው። እዚህ ጋር ኢኒሻል ቬሎሲቲ ይሄ v ማይነስ ኤቲ ስለሆነ ኢኒሻል ቬሎሲቲው ላይ እንተካለን። ኢኩዌሽን 2 ላይ ዲስፕሌስመንት ኢኳል ቱ ሃፍ v ፕላስ u ምንድነው? v ማይነስ ኤቲ ነው። ከዛ እዚህ ታይምስ t ያለ ሶ ዲስፕሌስመንት ኢኳል ቱ ሃፍ v ፕላስ v 2v ይሆናል ማይነስ ኤቲ ያለ ታይምስ t ያለ ዲስፕሌስመንት ኢኳል ቱ ሃፍ 2v ታይምስ t 2vt ማይነስ ኤቲ ታይምስ t ማይነስ ኤቲ ስኩዌር ዲስፕሌስመንት ኢኳል ቱ ሃፍ ታይምስ 2vt ይሆናል ሃፍ ታይምስ ማይነስ ኤቲ ስኩዌር ማይነስ ሃፍ ኤቲ ስኩዌር ይሆናል። ሶ ዲስፕሌስመንት ኢኳል ቱ ሃፍ በዚህ ይጠፋል። ፋይናል ቬሎሲቲ ማይነስ ታይምስ t ማይነስ ሃፍ አክሰለሬሽን ታይም ስኩዌር ይሆናል። ስለዚህ ይሄ አምስተኛው ኢኩዌሽን ይሆናል። ኢኩዌሽን 5 ላይ ምንድነው የሌለው? ዲስፕሌስመንት አለ፣ ፋይናል ቬሎሲቲ አለ፣ ኢኒሻል ቬሎሲቲ የለም። ኢኩዌሽን 4 ላይ ምንድነው የሌለው? ፋይናል ቬሎሲቲ አለ፣ ኢኒሻል ቬሎሲቲ አለ፣ አክሰለሬሽን አለ፣ ዲስፕሌስመንት አለ፣ ታይም የለም እና አንዳንድ ኮምፖነንት እየጎደለ ነው የሚሄደው። ኢኩዌሽን 1 ላይ ዲስፕሌስመንት የለም። ኢኩዌሽን 2 ላይ አክሰለሬሽን የለም። ኢኩዌሽን 3 ላይ ፋይናል ቬሎሲቲ የለም። ኢኩዌሽን 4 ላይ ታይም የለም። ኢኩዌሽን 5 ላይ ደግሞ ኢኒሻል ቬሎሲቲ የለም እና አምስቱ ኢኩዌሽኖች እነዚህን ይመስላሉ። አምስቱ ኢኩዌሽኖችን እዚህ ጋር ጠቅለል ባለ መልኩ ማየት እንችላለን። ኢኩዌሽንስ ኦፍ ዩኒፎርምሊ አክሰለሬትድ ሞሽን ማለት ኢኩዌሽን 1 2 3 4 and 5 እና እዚህ ጋር ፎር ኤግዛምፕል if a car is traveling at 8 meters per second and accelerates with uniform acceleration at 2 meters per second square for 6 seconds ይላል find its final velocity will be ይላል። የፋይናል ቬሎሲቲውን እንድናገኝ ነው የተጠየቅነው እና መኪናው በስንት ነበር ትራቭል እያደረገ የነበረው? በ8 ሜትር ፐር ሰከንድ። ስለዚህ 8 ሜትር ፐር ሰከንድ ቬሎሲቲ ነው፣ ኢኒሻል ቬሎሲቲ ነው የሚሆነው 8 ሜትር ፐር ሰከንድ። ምክንያቱም ፋይናል ቬሎሲቲ ተጠይቀናል። እዚህ አሁን ፋይናል ቬሎሲቲ ስንት እንደሆነ ነው የተጠየቅነው። ሌላ ዊዝ ዩኒፎርም አክሰለሬሽን 2 ሜትር ፐር ሰከንድ ስኩዌር ተሰጥቶናል። አክሰለሬሽን 2 ሜትር ፐር ሰከንድ ስኩዌር ከተሰጠን እና ፎር 6 ሰከንድ በዚህ አክሰለሬት ያደርገው ለ6 ሰከንድ ነው። ስለዚህ ታይም ደግሞ 6 ሰከንድ ተሰጥቶናል። ስለዚህ የተሰጠን መረጃ ኢኒሻል ቬሎሲቲ አለን፣ አክሰለሬሽን አለን፣ ታይም አለን፣ ፋይናል ቬሎሲቲ ነው እንድናገኝ የተፈለገው። ስለዚህ እነዚህ አራቱን የሚይዝ ኢኩዌሽን እንፈልጋለን። ፋይናል ቬሎሲቲን፣ ኢኒሻል ቬሎሲቲን፣ አክሰለሬሽን እና ታይምን የሚይዝ ስንፈልግ ከኢኩዌሽኖች ውስጥ ማን ይሆናል? ኢኩዌሽን 1 ይሆናል።
ፋይናል ቬሎሲቲ አለ፣ ኢኒሻል ቬሎሲቲ አለ፣ አክሰለሬሽን አለ፣ ታይም አለ። ስለዚህ ኢኩዌሽን ዋንን በመጠቀም ሶልቭ ለማድረግ እንሞክራለን። ስለዚህ ኢኩዌሽን ዋን ፋይናል ቬሎሲቲ ኢኳል ቱ ኢኒሻል ቬሎሲቲ ፕላስ አክሰለሬሽን ታይም እና ፋይናል ቬሎሲቲ ነው የተጠየቅነው። ፋይናል ቬሎሲቲ ኢኳል ቱ ኢኒሻል ቬሎሲቲያችን 8 ሜትር ፐር ሰከንድ ነው። 8 ሜትር ፐር ሰከንድ ፕላስ አክሰለሬሽን እዚህ ጋር የተሰጠን 2 ሜትር ፐር ሰከንድ ስኬር 2 ሜትር ፐር ሰከንድ ስኬር ታይምስ ታይም ደግሞ 6 ሰከንድ አለ ሲባዛ 6 ሰከንድ። ስለዚህ ፋይናል ቬሎሲቲ ኢኳል ቱ እዚህ 8 ሜትር ፐር ሰከንድ ፕላስ እዚህ 2 ታይምስ 6 12 ይሆናል። እዚህ ሜትር አለ እዚህ ፐር ሰከንድ ስኬር አንዱ ሰከንድ ሲያጠፋው 12 ሜትር ፐር ሰከንድ ይሆናል። ስለዚህ 8 ፕላስ 12 20 ሜትር ፐር ሰከንድ ይሆናል። ፋይናል ቬሎሲቲውን በዚህ አይነት መልክ ማግኘት እንችላለን። እና እንደዚህ ጥያቄዎች ሲሰጡን የትኛውን ኢኩዌሽን መጠቀም እንደምንችል መጀመሪያ ጊቨኑን እናወጣለን። የተሰጠን ነገር ምንድነው? የተሰጠንን ነገር ካወጣን በኋላ ወደ ኢኩዌሽኑ መምረጥ እንሄዳለን። የትኛውን ኢኩዌሽን ብጠቀም ነው የሚሻለው ወደሚለው እንሄዳለን። ኤችታ አክሰለሬትስ አት 3 ሜትር ፐር ሰከንድ ስኬር አክሰለሬሽን 3 ሜትር ፐር ሰከንድ ስኬር አቦ ሸማኔው አክሰለሬት እያደረገበት ያለው አክሰለሬሽን እና ለስንት ሰከንድ ነው? ለ5 ሰከንድ ታይም ነው 5 ሰከንድ። if its final velocity is 24 ሜትር ፐር ሰከንድ ፋይናል ቬሎሲቲው 24 ሜትር ፐር ሰከንድ ከሆነ ዲተርማይን ኢትስ ኢኒሻል ቬሎሲቲ ስንት ይሆናል? ስለዚህ የተሰጠን መረጃ ይሄ ነው ያለን። ከዚህ መረጃ ተነስተን የቱን ኢኩዌሽን ብንጠቀም ያዋጣናል? ይሄ ኢኩዌሽን ዋን ነው። ፋይናል ቬሎሲቲ ኢኳል ቱ ኢኒሻል ቬሎሲቲ ፕላስ አክሰለሬሽን ታይምስ አራቱንም የያዘ ኢኩዌሽን ፈረስት ኢኩዌሽን። ከዚህኛ የተጠየቅነው ኢኒሻል ቬሎሲቲ ነው። ስለዚህ ኢኒሻል ቬሎሲቲን ለማግኘት ኤቲ ወደዛ ሲሄድ ፋይናል ቬሎሲቲ ማይነስ ኤቲ ይሆናል ኢኳል ቱ ኢኒሻል ቬሎሲቲ። ሶ ኢኒሻል ቬሎሲቲ ኢኳል ቱ ፋይናል ቬሎሲቲ ማይነስ አክሰለሬሽን ታይምስ ታይም ይሆናል። ኢኒሻል ቬሎሲቲ ኢኳል ቱ ፋይናል ቬሎሲቲ ስንት ነው? 24 ሜትር ፐር ሰከንድ ማይነስ አክሰለሬሽን ታይምስ አክሰለሬሽን 3 ነው፣ ታይም ደግሞ 5 ነው። 3 ታይምስ 3 ሜትር ፐር ሰከንድ ስኬር ታይምስ 5 ሰከንድ። ሶ ኢኒሻል ቬሎሲቲ ኢኳል ቱ 24 ማይነስ 3 ታይምስ 5 15 24 ማይነስ 15 ኢኒሻል ቬሎሲቲ 9 ይሆናል 9 ሜትር ፐር ሰከንድ። ስለዚህ በዚህ አይነት መልኩ ሶልቭ ማድረግ እንችላለን ይህን ጥያቄ። A runner in a race decides to accelerate right up to the moment of he crosses the line. accelerate ለማድረግ አሰበ ሯጩ እና he is initially traveling at 5 ሜትር ፐር ሰከንድ መጀመሪያ ትራቨል እያደረገ የነበረበት ኢኒሻል ቬሎሲቲው 5 ሜትር ፐር ሰከንድ ነው እና ኤንድ አክሰለሬት አት 0.4 ሜትር ፐር ሰከንድ ስኬር በስንት አክሰለሬት ማድረግ ጀመረ? አክሰለሬሽኑ 0.4 ሜትር ፐር ሰከንድ ስኬር ፎር 5 ሰከንድ ለስንት ሰከንድ? ለ5 ሰከንድ ነው አክሰለሬት ያደረገው። ዘን ፋይንድ መጀመሪያ ላይ ዘ ዲስታንስ ፍሮም ዘ ላይን ቢትዊን ሂ ዲሳይድስ ቱ አክሰለሬት ለማድረግ ያሰበው ዲስታንስ ምን ያህል ነው? እዚህ ጋር ዲስታንስ ተጠይቀናል ማለት ነው፣ ወይንም ዲስፕሌስመንት ስንት ይሆናል? እና ማሰብ ያለብን ዲስፕሌስመንትን የያዘ ታይምን የያዘ አክሰለሬሽንን እና ኢኒሻል ቬሎሲቲን የያዘ ኢኩዌሽን ምንድን ነው የሚሆነው? ኢኩዌሽን የትኛውን ኢኩዌሽን ብንጠቀም ነው? ዲስፕሌስመንት ኢኳል ቱ ዩቲ ፕላስ ሃፍ ኤቲ ስኬር የሚለው ኢኩዌሽን ሶስተኛው ኢኩዌሽን እነዚህን ይዟላ። ዲስፕሌስመንት አለ፣ ምንፈልገው ዩ አለ፣ ታይም አለ፣ አክሰለሬሽን አለ፣ ታይም አለ። ኦኬ ስለዚህ ዲስፕሌስመንትን በቀላሉ ማግኘት እንችላለን። ዲስፕሌስመንት ኢኳል ቱ ዩቲ ዩ 5 ነው፣ ቲ ደግሞ
5 ነው። ስለዚህ 5 ሲባዛ 5 ይሆናል ፕላስ ሃፍ ኤ አክሰለሬሽን 0.4 ነው 0.4 ታይምስ ቲ ስኬር ታይም ስንት ነው? 5 ነው። 5 ስኬር ይሆናል። ሶ ዲስፕሌስመንት ኢኳል ቱ 5 ታይምስ 5 25 ፕላስ ሃፍ በሁለት አንድ ይሆናል 0.4 በሁለት 0.2 ይሆናል። ሶ 0.2 ታይምስ 5 ስኬር 25 5 ስኬር ማለት 5 ታይም 5 ነው 25 ይሆናል። ዲስፕሌስመንት ኢኳል ቱ 25 ፕላስ 0.2 ታይምስ 25 5 ይሆናል 5 ይሆናል። ዲስፕሌስመንት ኢኳል ቱ 25 ፕላስ 5 30 ይሆናል። ዲስፕሌስመንት ስለሆነ 30 ምን ሜትር ርዝመት ስለሆነ 30 ሜትር። ሁለተኛ ላይ ደግሞ ሂዝ ፋይናል ቬሎሲቲ ነው ያለን። ፋይናል ቬሎሲቲው ስንት ይሆናል? ስለዚህ ፋይናል ቬሎሲቲን ከተጠየቅን እዚህ ጋር የተሰጡን ነገሮች ምንድናቸው? ኢኒሻል ቬሎሲቲ አለ፣ አክሰለሬሽን አለ፣ ታይም አለ፣ ፋይናል ቬሎሲቲ። እነዚህን አራት የሚይዝ ኢኩዌሽን ምንድነው? ፈርስት ኢኩዌሽን ፋይናል ቬሎሲቲ ኢኳል ቱ ኢኒሻል ቬሎሲቲ ፕላስ አክሰለሬሽን ታይምስ ታይም የሚለው። ሶ ፋይናል ቬሎሲቲ ኢኳል ቱ ኢኒሻል ቬሎሲቲ 5 ነው 5 ፕላስ አክሰለሬሽን 0.4 ታይምስ ታይም 5 ሰከንድ ታይምስ 5 ሶ ፋይናል ቬሎሲቲ ኢኳል ቱ 5 ፕላስ 0.4 ታይምስ 5 2 ይሆናል። ስለዚህ ቬሎሲቲ 5 ፕላስ 2 7 7 ቬሎሲቲ ዩኒቱ ሜትር ፐር ሰከንድ ይመጣል። ቬሎሲቲ ታይም ግራፍ ፎር ለዚህኛው ኢኩዌሽን ዲስፕሌስመንት ኢኳል ቱ ዩቲ ፕላስ ሃፍ ኤቲ ስኬር በሚለው ኢኩዌሽን ቬሎሲቲ ታይም ግራፍ እንዴት ይገናኛሉ? እና እዚህ ጋር ቬሎሲቲ ታይም ግራፍ አለ። ቬሎሲቲ ታይም ግራፍን እና ዲስፕሌስመንት ምንድነው የሚያገናኘው? የቬሎሲቲ ታይም ግራፍ ኤሪያ ከዲስፕሌስመንት ጋር እኩል ነው ብለናል። እና እዚህ ጋር ግራዲየንቱ ደግሞ ምን ነው የሚያሳየን? አክሰለሬሽኑን ነው የሚያሳየን። እና የቬሎሲቲ ታይም ግራፍ ግራዲየንቱ ስሎፑ አክሰለሬሽንን ያሳየናል። እና ኤሪያው በዛ ውስጥ ያለው ኤሪያ ማለት ይሄኛው ኤሪያ ደግሞ ይሄ ሼድ ያደረግነው ኤሪያ ሙሉ ኤሪያው ዲስፕሌስመንትን ነው የሚያሳየን። ስለዚህ ከዚህ ዲስፕሌስመንትን ለመጻፍ መጀመሪያ ሼፑ እንደዚህ ነው አይደል? ሁለት ቦታ መክፈል እንችላለን። አንደኛ እንደዚህ ሆሪዞንታል ስናደርገው እዚህ ጋር ትሪያንግል ይሰጠናል። ከላይ አንደኛ ትሪያንግል ይሰጠናል፣ ከታች ደግሞ ሁለተኛ ሬክታንግል ይሰጠናል። ስለዚህ ዲስፕሌስመንት ማለት አጠቃላይ ኤሪያ የትሪያንግሉ ኤሪያ ሲደመር የሬክታንግሉ ኤሪያ ነው። የትሪያንግሉን ኤሪያ ስንሰራ የትሪያንግሉ ቤዝ እችኛው ከታች ያለችው ቤዝ ምንድናት? እዚህ ጋር ፋይናል ቬሎሲቲ ከሆነ እዚህ ጋር ኢኒሻል ቬሎሲቲ ከሆነ ከታች ያለው ምንድነው? ታይምን ነው የሚያሳየው። ከዚህ እስከዚህ ያለው ታይምን ነው የሚያሳየው። ስለዚህ ቤዙ ታይም ይሆናል። ከላይ ወደ ታች ያለው ደግሞ እዚህ ጋር ፋይናል ቬሎሲቲ ቪ ነው የሚያሳየው፣ እዚህ ጋር ኢኒሻል ነው የሚያሳየው። የዚህ ዲፍረንስ ይሆናል ቪ ማይነስ ዩ ይሆናል። ይሄኛው ሄቱ ፋይናል ቬሎሲቲ ማይነስ ኢኒሻል ቬሎሲቲ ይሆናል። ስለዚህ ከዚህ ኤሪያ ዋን ምን ይሆናል? የትሪያንግሉ ኤሪያ ሃፍ ታይምስ ቤዝ ታይም ሄት ነው። ሃፍ ታይምስ ቤዝ ታይም ሄት ሲሆን ሃፍ ታይምስ ቤዙ ታይም ነው እዚህ ጋር ከታች ያለው ኤክስ አክሲስ ላይ ሃፍ ታይምስ ታይም ታይምስ ሄቱ ደግሞ ቪ ማይነስ ዩ ነው። ስለዚህ ቬሎሲቲ ማይነስ ኢኒሻል ቬሎሲቲ። ስለዚህ ኤሪያ ዋን ኢኳል ቱ ሃፍ ቪ ማይነስ ዩ ታይምስ ቲ ይሆናል ማለት ነው። ይሄ ኤሪያ ዋን ነው። ኤሪያ ቱ ደግሞ ከታች ሬክታንግል አለ እዚህ ጋር እንደምናየው ኤሪያ ቱ ኢኳል ቱ ሬክታንግል። ኤሪያ ቱ ያው ቤዝ ታይምስ ሄት ነው የሚሆነው ወይንም ሌንግዝ ታይም ዊድዝ ነው የሚሆነው ሬክታንግል ስለሆነ። ከታች ቤዙ ማን አለ? ታይም አለ። ወደ ላይ ደግሞ ሄት እስከ ዩ ድረስ ነው አይደል? ዩ አለ ኢኒሻል ቬሎሲቲ። ስለዚህ ኤሪያ ቱ ኢኳል ቱ ሌንግዙ ዩ አለ ታይምስ ዊድዝ ደግሞ ታይም አለ ዩ ታይም ይሆናል። ስለዚህ አሁን ቶታል ዲስፕሌስመንት የሚሆነው ኤሪያ 1 ፕላስ ኤሪያ 2 ነው። ኤሪያ 1 ሃፍ ቪ ማይነስ ዩ ታይምስ ቲ አለ
ኤሪያ ቱ ደግሞ ዩቲ አለ ዩቲ ፕላስ እዚህ ጋር ደግሞ ሃፍ ቪ ማይነስ ዩ ታይምስ ቲ አለ። እዚህ ጋር ቪ ማይነስ ዩ የሚለውን ኢኩዌሽን 1 ላይ ቪ ኢኳል ቱ ዩ ፕላስ ኤቲ ከሚለው ዩን ወደዚህ ስናሻገር ቪ ማይነስ ዩ ኢኳል ቱ አክሰለሬሽን ታይም ታይምስ የሚል አለ። ስለዚህ ቪ ማይነስ ዩ ከኤቲ ጋር እኩል ይሆናል። ስለዚህ እዚህ ጋር ቪ ማይነስ ዩ የሚልበት ኤቲን መተካት እንችላለን። ሶ ዲስፕሌስመንት ኢኳል ቱ እዚህ ዩቲ ዩቲ ፕላስ እዚህ ጋር ሃፍ አለ ሃፍ እዚህ ጋር ቪ ማይነስ ዩ ማለት ኤቲ ነው። ኤቲ ታይምስ ቲ ብንል ዲስፕሌስመንት ምን ይሆናል? ዩቲ ፕላስ ሃፍ ኤቲ ታይምስ ቲ ኤቲ ስኬር ይሄን የሚል ኢኩዌሽን 3ን ይሰጠናል ማለት ነው። ከምን ተነስተን ከቬሎሲቲ ታይም ግራፍ ተነስተን ኢኩዌሽኑን ሶልቭ ማድረግ እንችላለን። በዚህ አይነት መልኩ ኢኩዌሽኑን ልናገኝ እንችላለን። if the acceleration was 0 the graph would be a horizontal line acceleration 0 ቢሆን ኖሮ ግራፉ ምንድነው የሚሆነው? ሆሪዞንታል ላይን ነው የሚሆነው። ሆሪዞንታል ላይን ስንል ጀስት ቬሎሲቲ ታይም ግራፍ እንዲህ ካለ ቬሎሲቲ ታይም ነው። የአክሰለሬሽኑ 0 ከሆነ ወይንም ኮንስታንት ከሆነ ግራፉ እንዲህ ግራዲየንቱ ሆሪዞንታል ነው የሚሆነው። እንዲህ ሆሪዞንታል ብቻ ከሆነ ዲስፕሌስመንት ምን ይሆናል? የሆሪዞንታሉን ኤሪያ መስራት ነው አይደል? ሬክታንግል ብቻ ነው የሚሆነው። ሬክታንግል ከሆነ ደግሞ ምን ይሆናል? ወደ ላይ እስከዚህ ድረስ እዚች ጋር ኢኒሻል ቬሎሲቲ አለ፣ ቤዙ ደግሞ ታይም አለ። እዚህ ጋር ሄቱ ኢኒሻል ቬሎሲቲ። ስለዚህ ዩ ታይምስ ቲ ብቻ ነው የሚሆነው። አያችኋ? ያ ማለት እዚህ ጋር አክሰለሬሽኑ 0 ከሆነ ይሄኛው ፓርት 0 ይሆናል። ዲስፕሌስመንት ምን ይሆናል? ኢኒሻል ቬሎሲቲ ታይምስ ታይም ብቻ ነው የሚሆነው። ይሄንን በቀላሉ ማየት እንችላለን። ፖዚቲቭ ኦር ኔጌቲቭ የሚል አለ። ስለ ቬሎሲቲ እና ስለ አክሰለሬሽን ነው። as both velocity and acceleration are vector quantities their directions are very important vector quantity ስለሆኑ ዳይሬክሽን አላቸው። ቬክተር ኳንቲቲ ሲባል ማግኒቲዩዱን ብቻ የሚያይ ወይንም ሳይዙን ብቻ ሳይሆን ዳይሬክሽንንም የሚያይ ነው እና if the velocity is in the same direction as the acceleration then both could be considered to be positive ተመሳሳይ ዳይሬክሽን ከሆነ አክሰለሬሽንም ቬሎሲቲም ተመሳሳይ ዳይሬክሽን ከሆኑ ምን ይባላሉ? ፖዚቲቭ ይባላሉ። ነገር ግን አንዳንዴ ኦፖዚት ዳይሬክሽን የሚሆንበት ጊዜ አለ። ኦፖዚት ዳይሬክሽን ከሆኑ አክሰለሬሽን እና ቬሎሲቲ ያ ማለት አንዱ ኔጌቲቭ አንዱ ፖዚቲቭ ሲሆን አንዱ ኔጌቲቭ ሆኗል ማለት ነው። ለምሳሌ እዚህ ጋር ስናይ መኪናው ወደ ትራፊክ ላይት እየተጠጋ ነው። ሲጠጋ ያው ቬሎሲቲው ምን እያደረገ ነው የሚሄደው? እየቀነሰ ነው የሚሄደው። ነገር ግን ስቲል ቬሎሲቲው ምንድነው? በዚህ ወደዚህ ዳይሬክሽን ነው። ካሩ ወደሚሄድበት ዳይሬክሽን ነው። ቬሎሲቲ ያለው እስከሚያቆም ድረስ ቬሎሲቲው ካሩ ወደሚሄድበት ዳይሬክሽን ነው። ነገር ግን አክሰለሬሽኑን ስናየው ግን ወደዚህ ነው፣ ከቬሎሲቲው በተቃራኒ ነው። ለምን? ዲሴለሬት እያደረገ ነው። ስፒዱን እየቀነሰ ስለሚሄድ አክሰለሬሽኑ ምንድነው የሚሆነው? ኔጌቲቭ ነው የሚሆነው። ምክንያቱም ለምንድነው? ከቬሎሲቲው በተቃራኒ ነው። ቬሎሲቲው ስቲል ፖዚቲቭ ሊሆን ይችላል ወይንም ስቲል ዳይሬክሽኑን ላይቀይር ይችላል። አክሰለሬሽኑ ግን ዳይሬክሽኑን ይቀይራል። ምክንያቱም አክሰለሬሽን ማለት ቼንጅ ኢን ቬሎሲቲ ስለሆነ ቼንጅ ኢን ቬሎሲቲ ኦቨር ታይም ስለሆነ ቼንጅ ኢን ቬሎሲቲ ማለት ደግሞ ፋይናል ቬሎሲቲ ማይነስ ኢኒሻል ቬሎሲቲ ነው። ኢኒሻሊ ከነበረው ቬሎሲቲው ደግሞ እየቀነሰ ነው እየሄደ ያለው። ቬሎሲቲው ቢቀንስም ስቲል ፖዚቲቭ ነው። ነገር ግን አክሰለሬሽን ፋይናል ቬሎሲቲ ማይነስ ኢኒሻል ቬሎሲቲ ስናደርግ ኔጌቲቭ ይሆናል። ስለዚህ በዲፍረንት አቅጣጫ ሊሆኑ ይችላሉ። ቬሎሲቲው ወደዚህ አክሰለሬሽኑ ወደዚህ ሊሆኑ ይችላሉ። በዚህ ጊዜ ከሁለቱ አንዱ ኔጌቲቭ ነው ማለት ነው። አክሰለሬሽን እና ቬሎሲቲ የተለያየ ዳይሬክሽን ከያዙ እና በተመሳሳይ ዳይሬክሽን ከሆኑ ደግሞ ሁለቱም ፖዚቲቭ ናቸው ማለት ነው። ኢማጂን ኤ ቦል ሮሊንግ አፕ ኤ ቬሪ ሎንግ ስሎፕ with an initial velocity of 6 ሜትር ፐር ሰከንድ ቦሉ ሮል እያደረገ ያለው እየሄደ ያለው ኢኒሻል ቬሎሲቲ ዩ ነው። በ6 ሜትር ፐር ሰከንድ ነው። በ6 ሜትር ፐር ሰከንድ ሮል እያደረገ ነው። the acceleration acts down the slope and has a value of 2 ሜትር ፐር ሰከንድ ስኬር። እሺ የዚህ ነገር ስዕሉን መሳል አለብን። ኢንክላይንድ ፕሌን አለ። ኢንክላይንድ ፕሌን
ቦሉ ወዴት ነው ሮሊንግ አፕ ወደ ላይ ሮል እያደረገ ነው ኳሱን ወደ ላይ ገፋ ነው እንበል ወደ ላይ ስንገፋ ኳሱ ወደ ላይ እየተሽከረከረ ሲሄድ ወደ ላይ ስለሆነ ቬሎሲቲው ምን እየሆነ ነው የሚሄደው እየቀነሰ ነው የሚሄደው እዚህ ጋር በሆነ ቬሎሲቲ በኢኒሻል ቬሎሲቲ ገፍተናል ፋይናል ቬሎሲቲው ከኢኒሻል ቬሎሲቲ ምን መሆን አለበት ማነስ አለበት ስለዚህ the acceleration acts down the slope acceleration ደግሞ ዳይሬክሽኑ ወዴት ነው ወደ ታች ነው ከኢኒሻል ቬሎሲቲው በተቃራኒ ስለዚህ ኢኒሻል ቬሎሲቲውን ፖዚቲቭ ከወሰድን አክሰለሬሽኑን ኔጌቲቭ ነው መውሰድ ያለብን ምክንያቱም the acceleration acts down the slope ስላለ ወይንም ዲሴሌሬት እያደረገ ነው acceleration 2 ሜትር per second square ኔጌቲቭ 2 ሜትር per second square እናደርጋለን if you wanted to find the velocity of the ball after 2 seconds ከ2 ሰከንድ በኋላ ታይም ከ2 ሰከንድ በኋላ ቬሎሲቲውን ማግኘት ከፈለግን ፋይናል ቬሎሲቲውን ማግኘት ከፈለግን ምን ኢኩዌሽን እንጠቀማለን ያው ፈርስት ኢኩዌሽን ነው v = u + at የሚለው ነው የምንጠቀመው አሁን እዚህ ጋር አክሰለሬሽንን ፖዚቲቭ አድርገን ብንወስድ ምን ይሆናል ፋይናል ቬሎሲቲ = ኢኒሻል ቬሎሲቲ 6 ነው 6 ሲደመር አክሰለሬሽን ፖዚቲቭ አድርገን ብንወስድ ፖዚቲቭ 2 ታይምስ ታይም ደግሞ 2 አለ 2 ይሆናል ስለዚህ ቬሎሲቲ 6 + 2 ታይምስ 2 4 ቬሎሲቲ 10 ሜትር per second ይሆን ነበር ምኑ ፋይናል ቬሎሲቲው ከኢኒሻሉ በልጦ ማለት ነው እዚህ ጋር ያለው ከዚህ ጋር ካለው እዚህ ጋር ያለው ቬሎሲቲ በልጦ 10 ይሆናል ከስንት ከ6 ይሄ ደግሞ ሊሆን አይችልም ምክንያቱም ኳሱ ወደ ላይ ነው እየሄደ ያለው ወደ ላይ ሲሄድ ጭራሽ ቬሎሲቲውን እየቀነሰ የሆነ ቦታ ቆሞ 0 ይሆናል እንጂ አይጨምርም ስለዚህ አፕዋርድ ዳይሬክሽንን ፖዚቲቭ ቬሎሲቲውን ፖዚቲቭ አድርገን ከወሰድን ዳውንዋርድ ዳይሬክሽን ኔጌቲቭ ይሆናል አክሰለሬሽኑ ዳውንዋርድ ስለሆነ ኔጌቲቭ አድርገን መውሰድ አለብን ማለት ነው ስለዚህ ቬሎሲቲ = u + at ከሚለው ፋይናል ቬሎሲቲ = u ስንት ነው 6 ሜትር per second ፕላስ a ስንት ነው ፕላስ a ኔጌቲቭ 2 ነው ኔጌቲቭ 2 ታይምስ ስንት ነው 2 ነው ስለዚህ ቬሎሲቲ = 6 ፕላስ ኔጌቲቭ 2 ታይምስ 2 ኔጌቲቭ 4 ስለዚህ 6 ማይነስ 4 ይሆናል ስለዚህ ፋይናል ቬሎሲቲ 2 ሜትር per second ነው የሚሆነው ይቀንሳል ማለት ነው ኢኒሻሊ በ6 እየሄደ ከነበረበት ፋይናሉ ወደ 2 ሜትር per second ይቀንሳል ስለዚህ ዳይሬክሽኑን የአክሰለሬሽን እና የቬሎሲቲ ዳይሬክሽን በዚህ አይነት መንገድ ልናይ እንችላለን አክሰለሬሽን ፖዚቲቭ ሆኖ ቬሎሲቲ ኔጌቲቭ ሊሆን ይችላል ወይንም ቬሎሲቲ ፖዚቲቭ ሆኖ አክሰለሬሽን ኔጌቲቭ ሊሆን ይችላል ስለዚህ ዳይሬክሽኑ የተለያየ ከሆነ ከሁለቱ አንዱ ኔጌቲቭ ሆኗል ማለት ነው እንግዲህ ይሄ ከ2 ሰከንድ በኋላ ነው ቬሎሲቲው 2 ሜትር per second ሊሆን የቻለው እኛ ግን እንደዚህ ከፈለግንስ ቬሎሲቲውን ከ10 ሰከንድ በኋላ ቬሎሲቲው ፋይናል ቬሎሲቲው ስንት ይሆናል ታይም ከ10 ሰከንድ በኋላ ፋይናል ቬሎሲቲው ስንት ይሆናል የሚለውን ማወቅ ከፈለግን ምን እናደርጋለን ፋይናል ቬሎሲቲ = ኢኒሻል ቬሎሲቲ + at የሚለውን መተካት ነው ቀጥታ ፋይናል ቬሎሲቲ = ኢኒሻል ቬሎሲቲ 6 ሜትር per second ነው ፕላስ አክሰለሬሽን ኔጌቲቭ 2 አለ ታይምስ ታይም ደግሞ 10 አለ 10 ሰከንድ አለ ስለዚህ ፋይናል ቬሎሲቲ ምን ይሆናል 6 + ኔጌቲቭ 2 ታይምስ 10 ኔጌቲቭ 20 ሶ ፋይናል ቬሎሲቲ 6 - 20 ኔጌቲቭ 14 ሜትር per second ይሆናል ምን ማለት ነው ኔጌቲቭ 14 ሜትር per second ማለት ፋይናል ቬሎሲቲ ምን ሆኗል ኔጌቲቭ ሆኗል ማለት መጀመሪያ ኢኒሻል ቬሎሲቲ ወደ ላይ ሲሄድ 6 ሜትር per second ፖዚቲቭ ነበር ኦኬ ፖዚቲቭን አፕዋርድ ዳይሬክሽን ካልን ኔጌቲቭ የሚሆነው ምንድነው ዳውንዋርድ ዳይሬክሽን ነው ማለት ነው ስለዚህ ኳሱ ምን ሆኗል ማለት ነው ሄዶ በ6 ሜትር per second ሄዶ የሆነ ቦታ ደርሶ ቆሞ ምን መሆን ጀምሯል መመለስ ጀምሯል እየተመለሰ ቬሎሲቲው ኔጌቲቭ 14 ሜትር per second ሆኗል ከ10 ሰከንድ በኋላ ቬሎሲቲው 14 ሜትር per second ሆኗል በዛ ፍጥነት እየተጓዘ ነው የኳሱ አቅጣጫ ተቀይሯል ማለት ነው አሁን አፕዋርድ ሳይሆን ዳውንዋርድ ነው ያለው ምክንያቱም አፕዋርድን ፖዚቲቭ ብለን ከወሰድን ዳውንዋርድ ኔጌቲቭ ምን ይሆናል ዳውንዋርድ ይሆናል ስለዚህ ኳሱ በዛ በኢንክላይንድ ፕሌኑ ላይ በዳውንዋርድ አቅጣጫ በ14 ሜትር per second እየሄደ ነው የሚለውን ነው የሚነግረን ኔጌቲቭ